እሱ ለኔ አይከን ነው ነገ ጧት የኛ ልጆቻችን የኛ ልጆች እንደሱ መሆን የሚችሉት አንድ ሰው ፈጥሯል ብዬ አስባለሁ አስመላሽ በጣም የፈጠራ ሰው ነው ፈጠራ ማለት ፈጥሮ የሚያወራለ ፈጥሮ ደግሞ የሚያሳያል ስለዚህ እሱ ደግሞ አውሮፕላን ፈጥሮ ያሳየ ሰው ኢትዮጵያ የአቪዬሽን ሳይንስ አሁን የሚያስፈልጋት በተግባር ነው አሁን አቪዬሽን ሳይንስ አለ ሳይንስ ማወቅ ጥሩ ነው ግን ተግባራዊ ይሆን ማንኛውም ነገር ተግባር ስታደርገው ውጤታማ ትሆናለህ እንደዚህ ነገሮች ደግሞ አውሮፕላን መስራት ከቻል የአፍሪካ ውስጥ ገበያው ነፃ ነው ያለው የትኛውም ሀገር አውሮፕላን አይመርትም ገዢ ነው ስለዚህ ሳይንሱን አውቀ ነው ፕራክቲካልም ሰርተ የምንሸጥበት ጊዜ የሚመጣ ቅርብ ይሆናል ብዬ አስባለሁ ኮንሰርቱ አንዱ የፈንድ ሬዚንግ ወይም ደግሞ የገቢ ማሰባሰቢያ አንዱ አካል ነው። ይሄ ደግሞ ያስፈልገበት ምክንያት ምንድነው? ይሄ ልጅ አሁን ያሰበው ነገር ለማሳካት አሁን ናው ዴይ እጁ አጥሯል። በቃ አውሮፕላን መስራት አለብኝ ኮሚትድ ሆኜ መጨረስ አለብኝ ከቤቱ ከመኖሩ ላይፍስታይል ይልቅ የዚህኛው አምሮ ይስተላለው ማብሰለስለውን በሰራው ይሻላል ምን ሐሳብ ነው። ስለዚህ የነበረኝን ሀብት ንብረት ሸጬው ወደዚህ ስራ የመጣው ያለኝን ከደሞዝም ባገኘው እዚህ ላይ አዋልኩት። ከዚህ በኋላ ደግሞ ምን ያስፈልጋል? ምንም የገቢ ምንጭ የለኝም አሁን ስራ ላይ አይደለሁም። ይሄን ብቻ ለማብረር ነው ቆርጬ የተነሳሁትና ከዛም በኋላ ካበረርኩት በኋላ ይሄ ሙዚየም በማድረግ ነው የራሴ ህይወት መብራት ወደ ውጭ ሀገር መሄድ ፈልጋለሁ። ስለዚህ ምንም አይነት የገቢ ምንጭ የለኝም አሁን። ያው እንደ ኢትዮጵያዊ ባህላችን መረዳዳት ጥሩ ነው። አንድ ሰው አንድ ነገር ሲሞክር በርታ ቀጥል ነው እንጂ ጥፋ ቀጥል አይሰራም። ሁላችንም እዛ ኮንሰርት ላይ በመግባት ዝናናችሁ የፈጠራ ሰዎችን እንድታግዙ እንጋብዛለን።